እኛ ከምናስበው በላይ ቀልብ ያላቸውና አሳቢ ሰዎች ምድር ላይ አሉ። እነዚህ ቅን ሰዎች ካደረጉት ደግነት መካከል ጥቂቶቹን በዚህ ቪዲዮ እንመለከታለን። ጥሩነትን የምትደግፉ ከሆነ ሰብስክራይብ፣ ደግነትን የምትደግፉ ከሆነ ደግሞ ላይክ፣ ሁለቱንም የምትደግፉ ከሆነ ደግሞ ሰብስክራይብ፣ ላይክ እና ሼር እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። አሁን ቀጥታ ወደ ቪዲዮ። ጡረታ ሊወጣ ያለ አንድ ፖሊስ ልጁና የሥራ ባልደረቦቹ የመጨረሻ መልቀቂያውን ሁኔታ አስደሳች ለማድረግ አባቱ እንዳይሰማው ጥሩ ትውልድ እንደፈጠረ ይነግሩታል። ይህ ፖሊስ አባት እንዲያለቅስ ያደርገዋል። Today you receive many thanks. The department thanks you, and I thank you for being the best role model a son could ask for. And I love you. እኚህ ትልቅ ሴት በየቀኑ ማለዳ የተነሱ ለዚህ የትምህርት ቤት ባስ ሰላምታ ይሰጣሉ። ለአሳቢነቷ ምላሽ በባስ ውስጥ ያሉት ልጆችና ሹፌሩ አንድ ቀን ለልደቷ ሰላምታ ለመስጠት ወሰኑ እና የእሳቸውን ምላሽ ገንዘብ የሚገዛው አይደለም። አንድ ለጋስ ደንበኛ ይህን አስተናጋጅ ብዙ ገንዘብ ቲፕ በማድረግ ችግሮቹ እንዲቀርፍ ይረዳዋል። ይህ የኳስ ደጋፊ አይነ ስውርና መስማት የተሳነው ጓደኛውን ለመርዳት ለየት ያለ ዘዴ በመፍጠር በጓደኛው እጅና በካርቶን በሰራው የኳስ ሜዳ በመጠቀም ጓደኛው ጨዋታውን እንደሱ እንዲከታተልና እንዲዝናና ሲረዳው፣ የእነዚህ ደግ ተማሪዎች አስተማሪ ተወዳጅ ጫማው ይሰረቃል። ነገር ግን ሁሉም ተማሪዎች በመተባበር ሳያው ገንዘብ አሰባስበው አዲስ ጥንድ የሱ ተወዳጅ የሆነውን ጫማ ገዝተው ሰጡት። አስተማሪው ምን ያህል ተማሪዎቹ ቅልብ እንዳላቸው ሲያስተውል እንባ እንዲተናነቀው አደረገ። You're gonna make me cry, girl. Me too. አንድ ደግና ለጋ ሰው ለዚች ሴት የገዛቸውን ዕቃ ወጪ ሁሉ በመሸፈን አስለቀሳት። ምን ይታወቃል፣ ከዚህ እንባ ጀርባ ብዙ ችግሮች ይኖራሉ። አንድ ሯጭ በውድድር መሃል ሊጨርስ ትንሽ ቀርቶት እያለ ይወርቃል። ከጀርባው የነበረውም አንድ ልበቀና ሯጭ ተሸክሞት ውድድሩን እንዲጨርስ ይረዳዋል። በእርግጥ ሯጩ የወርቅ ሜዳሊያ አጥቷል፣ ነገር ግን የወርቅ ልብ እንዳለው አስመስክሯል። He cannot go again. He cannot go again. Oh, this is lovely. This is what's supposed to be all about. Trying to be your. Oh, that's the civil chaperone, I think. They should please rush there. ይቺ ለጋስ ሴት አንድ አካል ጉዳተኛ ወደ ዊልቸሩ እንዲመለስ ስትረዳው፣ ይህ የጭነት መኪና ሹፌር ከጀርባው ያለው ሞተረኛ ለማለፍ ሲሞክር በተቃራኒ አቅጣጫ በሚመጡ ሌሎች የጭነት መኪኖች እንዳይገጭ መንገድ ሲዘጋበት፣ በመሬት መንቀጥቀጥ ወቅት ሁሉም ተማሪዎች የራሳቸውን ሕይወት ለማትረፍ ሲሮጡ ይህ ልጅ አካል ጉዳተኛ ጓደኛውን ለመርዳት ወደ ኋላ ቀረ። የደግ ሞተረኛ
እኚህ ትልቅ ሴት አስፓልቶ እንድትሻገር ሲረዳ ይህ ቀለሞችን የማየት ችግር ያለበት ተማሪ በአስተማሪዎቹ ሰርፕራይዝ ተደረገ። ይህንም ያደረጉት ቀለሞችን በህይወቱ ለመጀመሪያ ጊዜ እንዳይ በሚረዳው መነጽር ነው። የልጁ ምላሽ ልብ ይነካል። They're all yours. Okay, they're all yours. Let's see what it He cried. That's awesome. Hey, come here, dude. Oh, I'm so happy for you. In there too. That is so awesome. I told you it's going to be a little emotional. Isn't that cool? Huh? ይህ የ96 ዓመት አባት በፍጥነት አሽከርክራል በሚል ክስ ፍርድ ቤት ሲቀርብ ልብ የሚነካ ነገር ይፈጠራል። አባትም ቢሆን ከስንት አንዴ እንደሚያሽከረክርና በፍጥነት የነዳው ታማሚ ሆኖና አካል ጉዳተኛ ሆኖ ልጁን ሆስፒታል ለመውሰድ እንደሆነ ተናገረ። በደግነት በቦታው የነበረው ዳኛ ክሱን ውድቅ አደረገ። Well, you are charged with a school zone violation. Drive that fast, Judge. I'm 96 years old and I drive slowly and I only drive when I have to. You were taking your son to the doctor's office? Yeah. You are a good man. You are a good man. I wish the best for your son and I wish you good health and your case is dismissed. Good luck to you and God bless you. ከ500,000 ሰብስክራይበር በላይ በዩቲዩብ ቻናሉ ላይ ያለው አንዲ የተባለ ዩቲዩበር የአንድ አካል ጉዳተኛ ልጅ ቀን በላምቦርጊኒው በማሳፈር ህልሙ እንዲሳካ ይረዳዋል። ልጁ እንዴት አመስጋኝና ደስተኛ እንደሆነ ከፊቱ ማየት ይቻላል። የተናገራቸው ነገሮች የላምቦርጊኒው ባለቤት በጣም ስሜታዊ እንዲሆን አደረገ። Pero que santos eu uma pouco de caixão copira. Uma manifestação tipo forte tare, redo forte morto. Tanto como uma procura. Essa aí foi uma da filha. ፍቅርና መተባበርን የመሰለ ነገር የለም። ይሄራችሁበት ሁሉ መልካምነት ይከተላችሁ። ይህ የኔ ምኞት ነው። በቀጣይ ቪዲዮ አገኛችኋለሁ። ቻው።